بيانو اني اريد جاتم بين مقرر بالبيتي ان لجوتشي ولتم لجوتشي يجواتالو الناس بيانو جوت مقرر يعني سو ساينور تدبقيم عندي نغر متا زيرو نجي موسيقى موسيقى مي بالنجا هي كفل يا بيتسب مسبسبانو زام تاوت متاحوش يا بالي بيتي نايينين متاحوش ناتو عندندوچو زانياو غا دمو متاوت يي يسوا متاحوش ناتو سئل እንደምታውቁት የ ሳሊያ ያፎርክ ተክሌ ያ ደሞ አንድ ሞደርን እናት አሌክስ የሚባል እንትን ስቴፕ ኤ ሳሊ አለ ላይ ምን ይሷለው አው እነኙ እንግዲህ የምታውቁት ፎቶግራፍ አብዛኛዎቹ የሪሊጆቻችን እና የቤተሰቦቻቸው ፎቶግራፍ ነው ይሄኛው ሚስ ሂለሪ ክሊንተን የክሊንተን ሚስት ሆና እኔም ሰራበት የነበረ ኢንስቲትዩሽን ባንግላዴሽ ውስጥ ዳካ ባንግላዴሽ ስትጎበኝ አብረን የተነሳኑ ነው። ይሄ ደግሞ የለንደን ስኩል ኦፍ ሃይጂን ኤንድ ትሮፒካል ሜዲሲን እንትን አንድ ሬኮግኒሽን ሰጥተውን ከፕሪንስ ቻርልስ ጋርና ከዲኑ ከሌሎች ሰዎች ጋር እና ሌሎችም ደግሞ የተሸለሙት ሰዎች ያሉበት ነው። ይሄ ልጅ ስታገባ ፈረንሳይ ሀገር ነው ያገባችው። ባሏ ፈረንሳይ ነው እና እዛ የተነሱት ነው። እዚህ ያው እነሱ ነው። እቺ ደግሞ ሌላ ልጅ ናት ከባሏ ጋር ንኙሎቹ ልጆቹ ናቸው። ሌላ ህይወቱ ተፈተና ውስጥ ከቶ የነበረው ሁኔታ አለ። ለምሳሌ ካለም ዓለም ሲዞር እኮ አይሮፕላንም ይመጣል የሆነ ነገርም ይከሰታል። እንደው ፈተና ላይ የታሉት ነገር ነበር። እኔ ብዙ አላስታውስም። መብረርም አልወድም ለነገራችን ላይ ሁልጊዜ ካሁን እዚህ መሞቴ ነው ላለው ስጋቱ ይገባውታል። ሁሉ ግዜ አይሮፕላን ላይ ሲወጡ አዎ እና አንዳንድ ጊዜም ስሰባ አብሶ አሁን ነው በድሜ የገፋ ሲሄድ የባሰ ይሄዳል። አሁን አንድ ብዙ ቦታ አልሄድም ብዬ አልሄድም አንዳንድ ቦታ ሄድ አሁን ባንግላዴሽ ለአመት ሁለት ይሄዳል። እዛ እንደ ዲዛይን ኢንስቲትዩሽን ቦርድ አባል ስለሆነ ደው መኪናም ሲነዱ ረጅም አመት እንደነዱ ነው መቼም ደው የገጠሙት ገጠመኞች ምናምን ባይ ደና ነኝ። እዚህ ባውጭ ባንግላዴሽ ሆኜ ሹፌር ነበርኝ። ስለዚህ ችግር አልነበረም። እዚህ ሀገር እኮ መንዳት ራሴ ነኝ የምነዳው። አሜሪካ ሀገርም ራሴ ነበርኩ ወይ ባለቤቴ ትነዳለች ራሴ። ደና ይህናል እና ትልቅ ችግር እስኪ ስለ ባለቤቱ እንደው አልነገሩኝ በደንብ። እስኪ ባለቤቱ ምን አይነት ሰው ናቸው? ወይዘሮ ሰብሮንጌ ለሽዋሎት ትባላለች። እሷ በጣም መልካም ሴት ይሆናት። ይሄን እናገረው እሷ ድንገ ሰምታ እንትል አይደለ አላፊነቷን ትወጣለች በደንብ። የሀገራችን ባህል ከኔ የበለጠ ብዙ ጌታ ብዙ ታውቃለች እና ደማም ምን በጣም እድለኛ ነኝ እሷን ባለቤቴ በመሆኗ። በምን ለምሳሌ እድለኛ ነኝ የሚሉበት? አዎ ምን አታስቀናኝም። ቤቴን ጥዬ ሲሄድ ለስብሰባ ለምናምን እርግጠኛ ነኝ እሷ ሁሉን ነገር አስተካክላ እንደምትይዝ። እዚህ ልጆቹን በነበረው ጊዜ ልጆቹ ደስ ብሏቸው ይኖራሉ።
ትምህርት ቤት እያመላለሰች ነው ያሳደገችው። እዚህ ኤሌመንተሪ ስኩል እንግሊሽ ስኩል ነበር የሚማሩት ሁለቱም። እነሱም እኔ ስራ አለኝ ብዬ ብዙውን ጊዜ አልሄድም፣ እሷ ናት የምታመላለሳቸው። ከሁለታችሁ ማን ነው ቁጡ? እኔ ነኝ። ይቆጣል? አዎ። እሷ ጎበዝ ትዕግስተኛ ናት። እሷ ልጆቼ ላይ እንኳን ብዙ አልጮኸም። ባለቤት ወተር ላይ ነው የሚጮው? አይ እሷም ላይ አልጮኸ። ቤት ልገባ እሳቸው ይታገሳሉ። በጣም ትዕግስተኛ ናቸው። ናታ ከኔ ትሻላለች። በጠቅላላው ብቻ ልምድና የባህል ይሆናል ከቤተሰብ የመጣ ብዙ ነጭናጫ አይደለሁም። ማን ነው እስቲ እንደው ትዕግስተኛ፣ ማን ነው ቁጡ፣ ማን ነው እንትን ለማለት ካልሆነ በስተቀር 53 ዓመት ጉዞ እኮ ቀላል ነገር አይደለም። ልክ ነው። የሰው ልጅ እንኳን በ53 እኮ በዚህ ምድር ላይ የሚኖረውም ጥቂት እየሆነ ነው እና እንኳን በትዳር እና ይሄ የእናንተን እርስ በራሳችሁ ፍቅርና መግባባትን ነው የሚያሳየው። መቼም ሰው ሲኖር እግርና እግርም ይጋጫል ይባላል አይደለም? እንደው አንዳንድ ጊዜ ትምህርትም ይሰጣል እና በዚህ አይነት ሁኔታ ችግሮችን ፈታን፣ ችግር ገጥሞን ነበር ማለት አንዳንድ ጊዜ ለሌላው ለተመልካቹ ትምህርት ይሆናል ከሚል አንጻር ነው። መጥፎ ነገሩን አንጎላችን ይሰርዘዋል ሊሆን ይሆናል አላውቅም። ግን በእውነት ለመናገር ብዙ በኑሬ ውስጥ በጋብቻ ኑሬ ውስጥ ችግር አላጋጠመኝም። ልጆቼም ሲያድጉ መነጫነጫ አይቀርም ትንሽ እነሱ ላይ ቁጣ ይኖር ይሆናል። ባለቤቴም ላይ እቆጣለሁ፣ እሷም ትቆጣኛለች። ብቻ ምንም የግንኙነታችንን የሚያሻክር ነገር የለም። ወዲያውኑ የሚፈታ ነው ነው። አዎ። የእናንተ ልጆች የእናንተን ባህሪ የወረሱ ይመስሎታል? ይመስለኛል። እንግዲህ አንትች ትልቋ እዚህ አለችው፣ እንደው ጎበዝ ናት። ልጆቿን በደንብ ትወዳለች፣ ታሳድጋለች። ልጆቿን እንዳጋጣሚ ፈረንሳይ ሀገር ነው ያሉት አሁን እና ደህና ናቸው። ያቺኛውም አሜሪካን ያለችውም ልጆቿን በጣም ሁለቱም ልጆቻቸውን በጣም ይወዳሉ። በጣም የተዳረ ህይወታቸውም የሰመረ ነው። አይሰመረ ነው። ያው አንድ ሰው እኮ ከቤተሰቡ ይዞ የወጣውን ነው በአብዛኛው የሚከተለውና የግድ አሁን የእናንተ ስነ ምግባር ልጆቹ ላይ ያርፋል እና በጥሩ መግባባት ደረጃ ላይ ነው የሚኖሩት። የግድ ያለመዱትን ነገር አያመጡም። ምናልባት በዛኛው አቅጣጫ እንግዲህ አይታወቅም እንጂ
እስኪ እንደው ስለ ሀገራችን ሁኔታ እስኪ እንዴት ያያታል እቺን ሀገር እስቲ ኢትዮጵያ የምትባለው ከሌላው ማንሳራውን እስኪ እንደው ስለ ሀገራችን ሁኔታ እስኪ እንዴት ያያታል እቺን ሀገር እስቲ ኢትዮጵያ የምትባለው ከሌላው ማንሳራውን ባንግላዴሽ ኑሯል አሜሪካ ኑሯል ሌሎች ዓለሞችንም አይቷል ሀገራችንን እንዴት ያያታል እስኪ በመጀመሪያ ነገር ብዙ ነገር ገና ብዙ የሚሰራ ነገር አለ ብዙ ነገራችን ሆኖም ባለፈው አመታት ውስጥ ዴፊኒትሊ ለውጥ አለ ባይነኝ አትሊስት ለምሳሌ በትምህርት የትምህርት ስል ምንድነው በየገጠሩ ሁሉ መድረሱ እንደዚሁም የጤና የውሃ ለምሳሌ ሽንት ቤት አጠባበቅ ምን እንደዚህ አይነት ነገር ለድሮ ከተማ ውስጥ ብቻ የነበረው አሁን ወደ ገጠርም ይሄዳል እና እሱ በጣም የሚያስደስት ነው። እኔ እንግዲህ ፖለቲሽን አይደለሁም ግን መስማታችን አይቀርም
የቅራኔ ለምሳሌ ኮረፕሽን ሀገራችን ውስጥ በዛ። ጉቦ ተቀባዩ ማአት ነው። ይሄ ነገር ያሳስበኛል በጣም። አው ግለኝነቱ እየሰፋ ሄደ። አው ድሮ ማህበራዊ ህይወታችን እየሰፋ ነው። ብዙ እንትናችን የሚያስረን አለ። ግን አሁን ግለኝነቱ በጣም እየሰፋና ባልሰራ ነው ነገር ጥቅም ፈላጊዎች እየሆን ያለን ይመስለኛል። እስኪ እንደው የሚያዩትን ነገር መሆን የለበትም ብለው የሚያስቡት ነገር እስኪ ከሌሎችም አንጻር ከሌሎችም ሀገሮች አንጻር የኛንም ሀገር እያስተያዩ እንደው ቢነግሩ። ለምሳሌ እንደዚህ ሀገር ላይ እንዲህ አይነት ልምድ አለ፣ እንዲህ አይነት እንትን አለ ብለው እንደው ለሀገራችን የሚመኙትንም ነገር ቢነግሩ። እንግዲህ የአንድ ሀገር የፖለቲካ አመራርና ፖለቲካ ሁኔታ የሚወሰነው በሰው ነው። እንግዲህ እና እያንዳንዱ ሰው ስራውን እንደ ልቡ እንዲሰራ የራስ መብት ኦነርሺፕ ምንድን ነው ባለቤትነት እንዲከበርና በህግ እንዲወሰን እንደዚህ እንደዚህ ማድረግ መሰረታዊ ነገሮች ናቸው። አንድ ሰው በሰላም ለመኖር እና ይሄ ነገር ብዙ ገና ብዙ የሚሰራ አለ ይመስለኛል። እኛ ሀገር የኮራፕሽን መሰረታዊ ህግ እያንዳንዱን ዜጋ መብት ለመጠበቅ የሚያስችል አንዳንድ ነገሮች ያስፈልግ ይሆናል። ግን እንደዚህ እንዳልኩት ማንም ሀገር ለውጥ በብዙ ትግል ነው የሚገኘው። እንደዚሁ እንትን አይገኝም። ደግሞ ለውጥ እና ይኸው ያክቱ ነገር እንዲሆን የህዝቡ ትምህርት ሌቭል ያስፈልጋል። እስቲ ከትምህርት ጥራትም አኳያ እንደው የሚያዩት ነገር እሱ መቼስ ማንኛውም ሀገር የሁለት ችግር አለ። አንዱ ለሁሉም ሰው ይድረስ የሚባል ነገር፣ አሁን ለምሳሌ ትምህርት፣ ጤና ለሁሉም ሰው ይድረስ ይባላል አይደል? በሌላ በኩል ደግሞ እያንዳንዱ ጥራቱ ይከበር ይባላል። ይሄ የኳሊቲ እና የኳንቲቲ ይሄ ትግል አለ ሁልጊዜ። እና አሁን እኛ እዛ ውስጥ ነን ያለነው። ሁሉም አገር ሁሉም ዓለም በዛ ውስጥ አልፏል። ምክንያቱም አሁን ለምሳሌ ኢትዮጵያ ውስጥ ከሌ ዩኒቨርሲቲ ለምን አይኖረኝም ይላል አንዱ ክፍለ ሀገር። እውነት ነው። ስለዚህ በየቦታው አሁን ስንት ዩኒቨርሲቲ ነው ያለው ኢትዮጵያ ውስጥ? ወደ 33 አረ እንደውም እኔ አልፎ አልሲ ብሰምቻለሁ። አዎ የግል ኮሌጆችን። አዎ እንደሱ ሆኖ ይህን ሁሉ አድሮ የተማሪዎቹ አሁን እኛ ሕክምና ትምህርት ቤት በነበርንበት ጊዜ ያንድ እኔ በአመት ምን ወስደው 80 ቢበዛ እንደውም አንድ ጊዜ 80 ወሰዱ ተብለን በደርግ እምቢ አለ። ምክንያቱም አንችልም በደንብ ማስተማር ጥራት ያለው ትምህርት ለማስተማር። አዎ እና የጥራትና የብዛት እንትን ፉክክር አለ የትም ዓለም ውስጥ ነው፣ እኛ ጋር ብቻ አይደለም። እና ይሄ ነገር ጊዜ እንደዚሁ እንዳሁኑ ልንተው አንችልም። አሁን ምንድን ነው ብዛት አክሴሱ የትምህርቱ የጤናው ምኑ እየበዛ ሲሄድ ጥራቱ ደግሞ እየቀነሰ ነው የሚሄደው። ይሄ ጥሩ አቅጣጫ አይደለም። በግድ ይሄንን እንትን ማየትና መወጣት አለብን። እና እሱ እንትን ሜጀር ቻሌንጅ ነው እንግዲህ። አሁን እስቲ እርሶ ባደጉበት ዘመን እኔም ባደግኩበት ዘመን የምናያቸው ነገሮች አሉ። ከባህላችን፣ ከአኗኗራችን፣ ከሁሉም ነገሮቻችን እያፈነገጥን ይህን አሁን የምናየው ወጣቶች ላይ በብዛት የምናየው ሱሰኝነት አለ። በጣም እየተስፋፋ የሄደ አሁን የሱሰኝነት ሁኔታዎች አሉና እንዴት እስቲ ከዚህ
ሁኔታ አንጻር እስኪ እንደው የሚያዩትን ነገር እስኪ ቢነግሩ። አለ በደንብ አለ። እንግዲህ እሱን ለማስቀረት መሰረታዊ እርምጃ የሚወሰደው በቤተሰብ ውስጥ ነው። ቤተሰብ ውስጥ ይህን ነገር ካልተቆጣጠሩ አለበለዚያ አይቻልም፣ እየተባባሰ ነው የሚሄደው። ይሄ የሱስ ነገር አሁን ሁሉም ዓለም አለ፣ ግን እኛ ጋር አሁን እየበዛ መጥቷል። ምን ማለት ነው እንግዲህ ትምህርቱን መከታተል አይችሉም። ሌብነት፣ ስርቆት፣ ሁሉ ነገር እየተባባሰ ይሄዳል እና ይሄ ሁላችንም ኢትዮጵያ ውስጥ ምንድን ነው ማድረግ ያለብን ብለን ማሰብ አለብን ባይ ነኝ። በጣም የሰፋ አይመስሎትም? ሰፍቷል። አዎ፣ አንዳንድ ጊዜ የጤና ባለሙያዎችም ይታማሉ። አዎ፣ እንዴ እንትኑ ሳሁን በዚህ በጫት በመሳሰሉት ነገሮች ውስጥ ይታማሉ። የጤና ባለሙያም ለማህበረሰቡ ጥሩ ምሳሌ ሊሆኑ የሚገቡት በተለይ ከጤና አኳያ ሊያስተምሩ የሚገቡ ሰዎች አሁን በአሁኑ ሰዓት በእንደዚህ አይነት እንትን ውስጥ ገብቷል እየተባለ ይታማል በከተማው። እና እንዴት ነው የሚያዩት? እሱ ያው እንግዲህ እኛ ብዙ ጊዜ ወደ እንደዛ አካባቢ ስለማንሄድ ላናገኛቸው እንችላለን፣ ግን እየተባለ ሲነገር እንሰባለን። እንግዲህ የጥራት ነገር ነው፣ ቅድም እንዳልነው የጥራት ነገር ነው። ቁጥጥር፣ ጥራት ያለው ቁጥጥር መደረግ፣ ትምህርቱም ይሄ ነገር መጥፎ መሆኑን ማስረዳትን ማለት ያስፈልጋል። መጥፎ ነው፣ እኔ ቀላል ነገር አይደለም። አገሯ ከልብ ይሄ ነገር ሳበላሽን አንድ ነገር እናድርግ ብለን መሞከር አለብን። ግን እንዳልኩት አሁን ደቡብ አሜሪካ ብዙ አለ፣ ይሄ አፍሪካ ውስጥ ምናልባት ከኛ የባሰ ይመስለኛል። ሌላው አፍሪካ እኛ እዛ እንዳንደርስ መታገል አለብን ባይነኝ። እና ይሄ እንግዲህ እንዳልኩት በቤተሰብ ነው፣ እንደምን ያሳሰብ በመጀመሪያ ደረጃ በቤተሰብ ነው ኃላፊነት መውሰድ ያለበት። ከዛ አንዳንድ ህግ፣ ለምሳሌ ሱቅ በየሱቁ የሚልኩ የሚሸጡት ሰዎች ይሄን ነገር መጥፎ መጥፎ ነገሩን መቆጣጠር ያስፈልጋል። በህግ የመንግስትንም ትኩረት ይጠይቃል ነው። አሁን ትምህርት ቤቶች አካባቢ በአብዛኛው መቃሚያ ቤቶች፣ ማጨሻ ቤቶች በጣም እየተስፋፉ እናያለን። እና ታዳጊ ልጆች ላይ የሚያደርሰው ተጽዕኖ ከባድ ሊሆን ይችላል። ይሄ ደግሞ የህብረተሰቡም የመንግስትም ኃላፊነት ይመስለኛል። ትክክል ነው ነው። እንደውም ብዙ ሀገር ውስጥ በትምህርት ቤት አንድ በሁለት ሶስት ኪሎ ሜትር አካባቢ ውስጥ የእሱን ሽያጭ መቆጣጠር የእድሜ ምንድነው ገደብ ያስፈልጋል እንጂ እኔ አሁን ሄጄ ማንም ሰው ሄዶ ሊገዛ ይችላል። ይሄ ኤኒዌይ እሱ ሁሉ ችግር ነው መወጣት ያለብን ያለ እንዳልኩ በቤተሰብ ትምህርት ቤቶችም አካባቢ እና በህግ ደግሞ የተደገፈ አንዳንድ እንትን መቆጣጠር ማድረግ ያስፈልጋል። ስነ ምግባሩ አሁን ብዙ ተያያዥነት ነገር አለ። አስተማሪው የዛ አይነት እንትን የሚያንጸባርቅ ከሆነ ተማሪውም ያንጸባርቃል ያንን እያየ። በጣም ቤተሰቡም እንደዛ ከሆነ አሁን ለምሳሌ በእድሜም ትላልቅ የሆኑ ሰዎች እንደው በአሁኑ ሰዓት እናያለን። በተለይ የተወሰነ ሰዓት አካባቢ ላይ መኪናቸውን በየቦታው አሁን በተለይ ቦሌና ትላልቅ ቤቶች ሁሉ መቃሚያ ቤቶች እየሆኑ ነው ሀገራችን። ግን ይሄ አንደኛ በሰው የመስራት ሞራል ላይ የሚያደርሰው ከፍተኛ ተጽዕኖ አለው። አንዳንድ ጊዜም እኮ ህልመኛም ያደርጋል። በአይምሮም ላይ በጤናም ላይ ብዙ ችግር እንደሚያስከትል የጤና ባለሙያዎችም ይናገራሉ። እና ለመቅረፍም በጣም የሚያስቸግር ደረጃ ላይ እየተደረሰ ያለ ይመስለኛል። አዎ፣ እንደ አጋጣሚ ብዙ አላየሁም እውነት ለመናገር። ይወራል ሁሉም ሴሽንቶ ውስጥ ሲኬድ ወይም በመኪና ወጪ ሲሄድ ሁሉም እያኘከ ምን እያለ ነው የሚሄደው በየመኪናው እና በጣም መታሰብ አለበት ይመስለኛል። ይሄ ነገር መታሰብ አለበት። ታስቦ አንድ ብልሃት
አንድ ዘዴ አስቸጋሪ ነው ማለት ቀላል አይደለም ዓለም በሙሉ እንደዚህ አይነት ችግር አለ እና ስለዚህ ቀላል ነው ማለት አይደለም ግን አሁንኑ ብንጀምረውኛ ገን እንደሌላው ሀገሮች ያልደረሱበት ደረጃ ሳንደርስ አሁንኑ መቆጣጣ ብንሞክር ጥሩ ነው እንዳልኩት በቤተሰብ በትምህርት ቤት በአስከባሪ መንግስት በእንደዚህ ውስጥ ማዋና መደረግ አለበት መቆጣጣ መጀመር ተጀምሯል እርግጠኛ ነኝ ግን መስፋፋት አለበት ይመስለኛል ከሴታችን አየው አይንሻ ባብላ ላይንሻ ባብላ
በመጨረሻ እስቲ ለትውልዱ የሚያስተላልፉት ነገር? እኔ መቼስ ኢትዮጵያ አንድ ሆና ቆየት አለባት በአንድነት እና አንዳንድ አሁን የሚታየው አስፈላጊ ያልሆኑ የጎሰኝነት ምናምን መቅረት አለበት። እሱ ይሄ መቅረት እንዲቀርም ለማድረግ የሚችሉት መሪዎቻችን ናቸው። እና በግድ ይሄ መቅረት አለበት። አለበለዚያ አንድም ቦታ ሳንደርስ እንትን ምናምን ተፈጥሮ ረብሻ ተነስቶ ተበላሽተን ቀራለን በቃ። እና እኛ እንግዲህ ታሪክ አለን፣ በእውነት ወደድን ጠላንም የጥሩ የሆነ ታሪክ አለን፣ መነሻ አለን። እሱ ላይ እሱን አጠናክሮ ለምሳሌ በየትምህርት ቤቱ ኩራት እንዲሰማቸው በኢትዮጵያ በጊዜዋ ደህና እንደነበረች እና ብዙ ተስፋ ዓለም የምትመራ ነበረች at one point in time ኢትዮጵያ። እሱ ሁሉ ታውሶ አስቦ በሁሉም ሌቭል በኢንዲቪጁዋል ኮሚኒቲ በሃይማኖት መሪዎች በሁሉም ተጠናክሮ አገራችን አንድ ሆና ልጆቹ በጥሩ ባህል እንዲያድጉና ትምህርታቸው እንዲጠናከር አድርጎ ለወደፊት ኢትዮጵያ እንደ ድሮ የዓለም መሪ ለመሆን የምትደርስበት ጊዜ መኖር ይመጣል ብዬ ተስፋ አልቆርጥም። ተስፋ አደርጋለሁ። አዎ፣ በብዙ እኛ ጥንታዊ ህዝቦች ነን። ከጊዜ በኋላ የተገናኘን ወይንም ከጊዜ በኋላ የተፈጠረ ዓለምም አይደለም እና አብዛኛው በማህበራዊ ህይወታችን እንገናኛለን፣ በአኗኗራችን እንገናኛለን። በብዙ ነገር ለብዙ ሺህ ዘመናት ተቀላቅለን የኖርን ነን እና ለመለየት እንኳን በመልክ አይቻለም። ከሌ የከሌ ዘር ነው ለማለት መልክን አይቶ አይቻለም፣ የቋንቋ ጉዳይ ካልሆነ በስተቀር። እና የአንድነቱ ሁኔታ መጠናከር አለበት ነው በርሶም አሁን አመለካከት፣ እኔ እንግዲህ እንደ ተረዳሁት ማለት ነው። ሌላው ወጣቱ ከሶሰኝነት እንዲጸዳና ራሱን እንዲጠብቅ ነው የሚሰጡን ምክር እና ኢትዮጵያ ምን ሆነን እንዲያገኙት ነው የሚመኙት? እስኪ ኢትዮጵያ ድሮ የነበረችበት ደረጃ ለመድረስ በትምህርት፣ በባህል፣ በሞደርን ማኒፋክቸሪንግ ምናምን ሁሉ ተስፋፍታ ህዝቡ ከድህነት ወጥቶ ከበሽታ ወጥቶ እንዲኖር ነው እንግዲህ። አሁን በዚህ እድሜዎት ላይ አሁን ምን እያረጉ ነው? አሁን ለምሳሌ የሰው ልጅ ግዲ ለፍቶ ሰርቶ ደክሞ ሩጦ የመጨረሻ ደረጃ ላይ ሲደርስ አሁን ደግሞ ለማህበረሰቡ ይሄንን አረጋለሁ፣ ይሄንን ምክር እሰጣለሁ፣ አስተዋጽኦ እሰጣለሁ፣ እንጆም አቋቁሜ እንደዚህ አረጋለሁ የሚል ሁኔታ አለ። እርሱ አሁን በምን ሁኔታ ላይ ነው ያሉት? እኔ እንግዲህ አሁን እንትን ቮለንቲር ስራ ሰራለሁ። ያለፈው አሁን እስከ የኢትዮጵያን አካዳሚ ኦፍ ሳይንስ የሚባል ነበር ተቋቁሞ የመጀመሪያው 6 አመት ፕሬዚደንት ሆኜ ሰርቻለሁ። አሁንም አባል ነኝ እና
እሱ እንግዲህ አገራችን በመረመር እንደደረጀና የኢትዮጵያን ህዝብ ኑሮን እንዲያሻሽል መረመሩ። ሌላው አሁን የምሳራው አን ኢትዮጵያን ሜዲካል ጆርናል የሚባል ህትመት አለ። እሱ እንግዲህ በኢትዮጵያ ውስጥ የሚወጣው የስለት የጤና መረመር ውጤት እዛ ውስጥ ነው የሚገኘው። እሱ ኤዲተር ኢን ቺፍ ሆኜ እሱን እየሰራሁ ነው። እና ሌላው ደግሞ በኢንተርናሽናል ዓለም ውስጥ አንድ 3 4 እንትኖች አሉ። የማኖስ የጄፍሪ ሳክስ የሚባል ሰው ያለ የኮሎምቢያ ዩኒቨርሲቲ ኤኒዌይ በጣም የታወቀ ሰው ነው። እሱ የሚመራው አንድ እንዴት አድርገን በጥቂት ጊዜ ውስጥ የ13ኛ ዓለም ከsustainable development goals የሚባሉት ለማግኘት እንድችል ብሎ እሱ እየሰራ ነው። ከ executive committee አባል ነኝ። ብዙም እንኳን contribute ባላደርግ ብቻ አለሁበት። እና ሌላ ሁለት ሶስት አሉ። በስ directly በprofession የተያዙ በህክምና ውስጥ የተያዙ ናቸው። anyway ግን አሁን እኔ በ የእንትን በእድሜ እየገፋ ሲሄዳን ሰው ያለው ችሎታ ያለው ስታሚና ምናምን ይቀነሳል። የባዮሎጂ እንትን ነው ቅጣት ነው። እና የተቻለኝ ነው ለመርዳት ዝግጁ ነኝ። በነዚህ ነገሮች ዙሪያ ነው አሁን ባለም አቀፍና በአገር ውስጥ በዚሁ በጤና ዙሪያ ላይ እየሰሩ ነው። አዎ እንደሱ ነው። አሁን ልምዶትንም እያካፈሉ ነው። እንዴት ነው አሁን ለምሳሌ አንዳንድ ዩኒቨርሲቲዎች ውስጥ እየተጋበዙ የሚሰጡት ልምድ ምናምን አለ ወይስ እንዴት? እንግዲህ በዚሁ ሪሊ ብዙ የለም ማለት ይችላለሁ። ሁኔታዎች ስላል ተመቻችሁ ለውጥ ነው ወይስ እርሶ ራስዎን ገድበው ነው? እኔ እንጃ እውነት ለመናገር አስቸጋሪ ነው። ግን በአንድ ጊዜ እስካሁን ድረስ ኮንትሪቢዩት አደረኩ። ሁል ጊዜ ልቀጥል ብሎ ማለት ደግሞ ጥሩ አይደለም። የሌላ የተሻለ ወጣቶች አሉ፣ የተሻለ አስተሳሰብ ያላቸው። የኔ አስተሳሰብ ወደ ድሮ እየሆነ ነው የሚሄደው እና ይሄ ችግር አለ። ብቻ እንግዲህ እኔ ስጠየቅ እምቢ አልልም። ማለቴ የምችለው ነገር ከሆነ ሰራለሁ። ግን የጊዜ ገደብ መኖሩን ማወቅ አለብኝ። እንደኔ አይነቱ አይ እኔ አይመስለኝም። ልምድ ወሳኝነት አለው። ምክንያቱም በዚህ ምድር ላይ ትልቁ ትምህርት ቤት ልምድ ነው እና የህይወት ልምድ ነው። በህይወቱ ያገኙትን ደግሞ ለሌላ ማስተላለፍ ያለ ጉዳይ ነው እና የሁኔታዎች አለመመቻቸት ወይንም ደግሞ እንዲህ እንትን የሚያደርግ ማዕከል ያለመኖር ይመስለኛል። አንዳንድ ጊዜ በጣም ብዙ ምሁራን አሉ፣ ብዙ እውቀት ያላቸው ሰዎች አሉ። እውቀታቸውን ይዘው አሁን እርሶ በዓለም አቀፍ ደረጃ ብዙ ቦታ ላይ ይመረጣሉ። በሀገር አቀፍ ደረጃ ግን አሁን የሳሳ ይመስለኛል እርሶ ጋር። እንግዲህ እሱ ሊሆን ይችላል። ምክንያቱም እሱ የኔ ጥፋት ሊሆን ይችላል። ምክንያቱም ያለፈው 18 ዓመት 20 ዓመት ወደ ውጭ ስለነበርኩ አሁን አዲስ አበባ ኢትዮጵያ ስን ከ2007 ጀምሮ ነው በፈረንጆች አቆጣጠር ወደዚህ መኖር ጀምሮ 10 ዓመት ሆነ እዚህ ከተመለሱ። ከዛ በፊት 18 አመት ውጪ ነበርኩና እንግዲህ አዎ እሱ ኮንታክት ምናምን ሁሉ ይቀነሳል። እንደሱ ሊሆን ይችላል። ግን በኢትዮጵያን ሜዲካል አሶሲሽን ውስጥ በኢትዮጵያ ሜዲካል ጆርናል ያልኩት በሱ በደምብ እየሰራን ነው አሁን። እና እሱ ጊዜ የሚፈጅ ነው። ጥሩ ስራ ይመስለኛል እኔ ኮንትሪቢዩት ላደርግ የምችለው። ያ ግን መሰረቱ ሁላችንም እስከ መጨረሻው እንሞክራለን። ግን ደግሞ እስከ መጨረሻ እኔ ብቻ ነኝ ሌላ ሰው አይግባ ማለት አደገኛ ነው እና ደምሴ ስላለ
አይ ከሱ ወጣት የሆነ ግን ችሎታውን በደም ያለው አይግባ አይባል ጥሩ አይደለም፣ ጥሩ አይደለም። ሁልጊዜ የተሻለ እሱ ሳይሆን ልምድ ከማውረስ አኳያ ነው። አሁን እኔ እሱ ሳይሆን አሁን የስልጣን ጉዳይ የሌላ ቦታ የመያዙ ጉዳይ ሳይሆን ልምድ የማካፈሉ የህይወት ልምዶትን ብዙ ጊዜ በዩኒቨርሲቲዎች አካባቢም የተለያየ ዩኒቨርሲቲ እየተጋበዙ አሁን ለምሳሌ ጎንደር ጤና ሳይንስ ኮሌጅን አስተምሯል። እየተመላለሱም ቢሆን አዎ እንትን ዛሬም ቢሆን ተጋብዞ እኮ ብዙ ነገሮችን ልምድ ሊያካፍሉ የሚችሉ ነገር ይመስለኛል። እንግዲህ አዎ መቼስ እንዳልኩት እኔ እዚህ ሀገር መጥቼ ሴት ዳውን ካደረግኩ 10 ዓመቴ ነው። 10 ዓመት ነው። 10 ዓመት ቀላል ነገር አይደለም። ስለነበረን ቆይታ በጣም ነው የማመሰግነው። እድሜና ጤና ይስጦት ለቤተሰቦ፣ በጣም ለሀገራችንን እንደዚሁ ሰላም ይስጥልን። በጣም ነው የማመሰግኖት። እኔ አመሰግናለሁ። እሺ ፕሮፌሰር።